ሰላም ሰላም የቻናሌ ቤተሰቦች እንዴት ከረማችሁ እንዴት አላችሁ ዛሬ ከባለፈው ቪዲዮ የቀጠለ ቂጥኝ ስለሚባል የአባላ ዘርበሽታ እንማራለን ባለፉት ሁለት ቪዲዮዎች ጨብጥ ትሪቾሞኒያሲስ እና ክላይሜዲያ ስለሚባሉ ሶስት የአባላ ዘርበሽታ አይነቶች ተመልክተናል ዛሬ አራተኛውን ቂጥኝ ስለሚባል የአባላ ዘርበሽታ እንማራለን ምናልባት ለቻናሌ አዲስ የሆናችሁ ካላችሁ ዛሬ ገና ወደ ቻናሌ ብቅ ያላችሁ ካላችሁ ግን ሰብስክራይብ ብታደርጉ በተለያየ ጊዜ የምለቃቸውን ጤናና ጤና ነክ ትምህርቶች ቶሎ ይደርሷችኋል ማለት ነው ወደ መጨረሻ አካባቢ ደግሞ ትምህርት ከተመቻችሁ ላይክና ሸር እንድታረጉልኝ አሳስባለሁ ቂጥኝ የሚባለው በሽታ የሚመጣው ትሪፖኖማ ፓሊደም በሚባል ባክቴሪያ ነው ይህ በሽታ በጣም የተወሳሰበ የበሽታ አይነት ነው ይህን ለመለየት እንዲያመቸን ደግሞ ምልክቶቹን በአራት መክፈል ያስፈልጋል ፕራይሜሪ ሲፊልስ ሰኮንዳሪ ሲፊልስ ላተንት ሲፊልስ እና ተሪሸሪ ሲፊልስ በመባል በአራት ይከፈላሉ ምልክቶቹ የመጀመሪያው ስቴጅ ወይም ደግሞ ፕራይሜሪ ሲፊልስ የምንለው ቀጣዩን ምልክት ሲያሳየን ነው በዚህ ስቴጅ ላይ ቻንከር የሚባል ቁስል ብልትና ብልት አካባቢ ይወጣል ይህ ቻንከር የምንለው የቁስል አይነት የሚከተሉት ባህርያቶች አሉት አንደኛ ይሄ ቁስል የሚወጣው ባክቴሪያ ወደ ሰኖታችን ከገባ ከሶስተኛው ሳምንት አካባቢ ጀምሮ ነው ነገር ግን አንዳንድ ሰዎች ላይ ከ10 እስከ ዘጠና ቀን ወይም ደግሞ እስከ 3 ወር ለመውጣት ጊዜ ሊወስድበት ይችላል ሁለተኛውና ዋነኛ መለየው ባህሪ ደግሞ ይሄ ቁስል አይነት ምንም አይነት ህመም የለውም እንደሚታወቀው ማንኛውም አይነት ቁስል የራሱ የሆነ ህመም አለው ይሄ ቁስል አይነት ግን በምንነካው ሰዓት ምንም አይነት ህመም የለውም እንደዚሁም ደግሞ የክብ ቅርጽ አለው ከዚህ በተጨማሪ ደግሞ ቁስሉ እዛም እዛም ያለ ሳይሆን የሆነ አንድ ቦታ ላይ ፊክስድ የሆነ ልክ ስክሪን እንደምትመለከቱት ፊክስድ የሆነ የቁስል አይነት ነው ይሄ ቁስል የሚወጣው ደግሞ ብልት አካባቢ ባክቴሪያው በገባበት ቦታ ላይ ብቻ ነው ይሄ ቁስል አይነት ብዙ ጊዜ አንድ ቦታ ላይ ብቻ ነው የሚወጣው አንዳንድ ሰዎች ላይ ግን እዛም እዛም ፈንጠር ፈንጠር ብሎ ካላየነገርኳችሁን ባህሪያቶች ይዞ ይወጣል ይሄ ቁስል ከ3 እስከ 6 ሳምንት ከቆየ በኋላ መድኃኒት ብንወስድም ባንወስድም በራሱ ጊዜ ይጠፋል ይሄ ቁስል ጠፋ ማለት ግን ባክቴሪያው ጠፋ ማለት አይደለም በሽታው ጠፋ ማለት አይደለም በዚህ ደረጃ ቶሎ ብሎ የማይታከም ከሆነ ወደ ቀጣው ደረጃ ይሸጋገራል ማለት ነው ቀጣው ደረጃ ደግሞ ሰከንዳሪ ሲፊልስ ይባላል ይህ ደረጃ የሚጀምረው ከላይ የነገርኳችሁ ቻንከር የሚባለው የቁስል አይነት ከሻረ ከጥቂት ሳምንታት በኋላ ነው ይህ ቁስል ከሻረ ከጥቂት ሳምንታት በኋላ ሰውነታችን ላይ ሽፍታ ይወጣል ይህ ሽፍታ ብዙ ጊዜ ከእጃችን መዳፍና ከውስጥ እግራችን ይጀምርና ወደ መላ ሰውነታችን የሚሰራጭ የሽፍታ አይነት ነው ይህ ሽፍታ እንደዚሁ የራሱ የሆኑ ባህርያቶች አሉት አንደኛ ይህ ሽፍታ ከለሩ ቀላ ያለ ወይም ደግሞ ትንሽ ቡኒ አይነት ቀለር ያለው ሽፍታ አይነት ነው እንደዚሁም ደግሞ ሻካራ የሚመስል የሽፍታ አይነት ነው ሁለተኛውና ዋነኛው ደግሞ የዚህ ሽፍታ ባህሪ ምንም ማየት ማሳከክ የለውም በዚህ ምክንያት ሽፍታ መውጣቱን አንዳንድ ጊዜ ላታውቁት ወይም ደግሞ በደንብ ላታስተውሉት ሁሉ ትችላላችሁ ይህ ሽፍታ ብልትና ብልት አካባቢ የተንጠለጠለ ስጋ የሚመስል ያልተለመደ ስጋ ኪንታሮት አይነት ቅርጽ ያለው ብልት አካባቢ ወይም ብልት ውስጥ ሊወጣ ይችላል አራተኛው ባህሪ ደግሞ ይሄ ሽፍታ ቆዳ ላይ ብቻ ሳይሆን አንዳንድ ጊዜ አፋችን ውስጥም የተጋገረ ነጭ አይነት ሽፍታ ሊወጣ ይችላል ሰከንዳሪ ላይ ሲደረስ ዋነኛ የሚታየው ምልክት ከላይ የገለጽኩላችሁ ሽፍታ ነው አንዳንድ ሰዎች ላይ ግን ከዚህ ሽፍታ በተጨማሪ ቀጥ የመጠቅሳቸውን ምልክቶች ሊያሳዩ ይችላሉ የፀጉር መሳሳት የክብደት መቀነስ ቁርጥማት ትኩሳት አንዳንድ ጊዜ ደግሞ የጉሮሮ ህመምና ንፍፊት የምንለው ነገር ሊወጣብን ይችላል ካላይ የገለጽኩላችሁ እነዚህ ምልክቶች ይህ በሽታ በጊዜ በዚህ ስቴጅ ላይ ካልታከመ ቀጥዬ ወደምጠቅሰው ደረጃ ላይ ሊሸጋገር ይችላል ይህም ስቴጅ ላተንት ስቴጅ ወይም ደግሞ ላተንት ሲንፊልስ ይባላል በሽታው እዚህ ስቴጅ ላይ ሲደርስ ምንም አይነት ምልክት አያሳይም ከላይ የገለጽኩላችሁን ምልክቶች ጨምሮ ምንም አይነት ምልክት አያሳይም ባክቴሪያው በሰውነታችን ውስጥ ይደበቅና ዶርማንት ሆኖ ለብዙ ዓመታት ሊቆይ ይችላል ምናልባትም ከ10 እስከ30 ዓመት ምንም አይነት ምልክት ሳያሳይ ባክቴሪያው በሰውነታችን ውስጥ ተደብቆ ሊቆይ ይችላል ከ10 እስከ30 ዓመት ሰውነታችን ውስጥ ከተደበቀ በኋላ ከ15 እስከ30 በሚሆኑ ሰዎች ላይ ተሪሸሪ ሲፊልስ ወደሚባለው ስቴጅ ይሸጋገራል ከ ፐርሰንት በላይ የሚሆኑ ሰዎች በሽታው በራሱ ጊዜ ይጠፋል በራሱ ጊዜ ይተዋቸዋል ማለትም የራሳችን ኢሚኒቲ ያሸንፈውና ባክቴሪያ ከሰውነታችን ይጠፋል ነገር ግን ከ15 እስከ 30 በሚሆኑ ሰዎች ላይ ወደሚቀጥለው ስቴጅ ወደ ተርሸሪ ስቴጅ ይሸጋገራል በሽታው እዚህ ስቴጅ ላይ ሲደርስ ከፍተኛ የሆነ ጉዳት በሰውነታችን ላይ ያደርሳል ሰኖታችን ውስጥ በሚገኙ ኦርጋኖች ላይ ጉማ የምንለው እባጭ እንዲወጣ በማድረግ የተለያዩ የሰኖታችን ኦርጋኖችን ከጥቅም ውጭ ያደርጋቸዋል ለምሳሌ በአንጎላችን በነርቫችን በአይናችን በልባችን በደምስሮች ስሮች በአጥንትና በተለያዩ የሰውነታችን ኦርጋኖች ላይ ከፍተኛ የሆነ ጉዳት ያደርሳል ለምሳሌ አይናችን ላይ ጉዳት ሲያደርስ አይናችን ሙሉ በሙሉ ሊጠፋ ይችላል ጆሮችን ላይም እንደዚሁ ጉዳት ሲያደርስ ደንቆሮ እስከመሆን ሊያደርስ ይችላል አንጎላችን ላይ ደግሞ ጉዳት ሲያደርስ ከማበድ ጀምሮ ሰውነታችን ሙሉ በሙሉ ፓራላይዝ እስኪሆን ድረስ የተለያየ ጉዳት ሊያደርስ ይችላል ልባችን ላይም እንደዚሁ ጉዳት ካደረሰ የተለያየ ኢንፍላሜሽን ጀምሮ ልባችን ሙሉ በሙሉ ሊያጠፋው ጉዳት ሊያደርስበት ይችላል ማለት ነው ከእናት ወደ ልጅ ሲተላለፍ ደግሞ ህፃኑ ላይ የተለያየ ዲፎርሚቲ የተለያየ የሰውነት ጎዶሎ ከማድረስ ጀምሮ ሞቱ እንዲወለድ ሊያደርገውም ይችላል ኢቭን ከተወለደን በኋላ እንዲሞት ምክንያት ሊሆን ይችላል ማለት ነው በቀጣይ ደግሞ የመተላለፊያ መንገዶችን እንመለከታለን ይህ በሽታ ባክቴሪያው ካለበት ወደ ሌለበት ሰው በአራት ቀጥ በመጠቅሳቸው በአራት መንገዶች ይተላለፋል የመጀመሪያውና ዋነኛው መተላለፊያ መንገድ ከላይ የገለጽኩላችሁ ቻንከር የምንለው የቁስል አይነት ከተጋጋጠ ወይም ደግሞ ከቆሰለ የሰኖታችን ክፍል ጋር ሲገናኝ ቀጥታ ባክቴሪያው ወደ ሰኖታችን ውስጥ ይገባል ማለት ነው ይህ የሚሆነው ደግሞ ብዙ ጊዜ በግብረ ግንኙነት ጊዜ ነው ሁለተኛው መተላለፊያ መንገድ ደግሞ አሁንም ቻንከር የምንለው ቁስል ሌላ ከሌላ ከተጋጋጠ ሰውነታችን ጋር በአንድም በሌላ መንገድ ሲገናኝ በሽታው ሊተላለፍ ይችላል ለምሳሌ በመሳሳም ሰዓት ሊሆን ይችላል ሶስተኛው መተላለፊያ መንገድ ከናት ወደ ልጅ ነው በእርግዝና ወይም በወሊድ ሰዓት ማለት ነው አራተኛውና የመጨረሻው መተላለፊያ መንገድ ደግሞ የደም ንክኪ ሲኖር ነው ከላይ ከገለጽኳቸው ከአራቱ መንገዶች ውጪ ቂጥኝ የምንለው የበሽታ አይነት ቂጥኝ የምንለው በሽታ በሌላ መንገድ አይተላለፍም ለምሳሌ ሽንት ቤት በመጠቀም አብረ በመታጠብ ልብስ በመቀየር አብረ በመብላት አብሮ በመዋኘት እና በሌላ መንገድ በሽተው አይተላለፍም ይህ በሽታ ፕራይሜሪ ና ሰከንዳሪ በምንለው ስቴጅ ላይ ከፍተኛ የሆነ የመተላለፍ አቅም ሲኖረው ላተንት ስቴጅ ላይ ግን የመተላለፍ ብቃቱ እየቀነሰ ይመጣል ተርሸሪ ሲፊልስ በምንለው ደረጃ ላይ ግን የመተላለፍ ብቃት እንደሌለው የተለያዩ ጥናቶች ያሳያሉ የምርመራ አማራጮን ስንመለከት ይህንን በሽታ ለመለየት ሶስት የምርመራ አማራጮች አሉ የመጀመሪያውና ብዙ ጊዜ የምንጠቀምበት የምርመራ አይነት የደም ምርመራ ነው ይህ የደም ምርመራ ለዚህ ባክቴሪያ የተዘጋጀውን አንቲቦዲ በማየት የምንጠቀምበት የምርመራ አይነት ነው እዚህ ጋር መሰመር ያለበት አንድ ነገር ግን ይህ አንቲቦዲ በሽታው ኢቭን ከጠፋ በኋላ ለብዙ አመታት ደማችን ውስጥ ሊቆይ ይችላል ስለዚህ ከዚህ በፊት በሽታው አሞን ታክመን ከዳንን በኋላ ደግመን ስንመረመር ፖዘቲቭ ልንሆን እንችላለን ምክንያቱም የአንቲቦዲ ለብዙ አመታት ደማችን ውስጥ ሊቆይ ስለሚችል ማለት ነው ከዚሁ ጋር በተያያዘ ትላንት አንድ ጥያቄ በዩቲዩብ ላይ ቀርቦልኝ ነበረ ጥያቄው ልክ ስክሪን ላይ እንደምትመለከቱት የሚለው ምንድን ነው ከአሁን አገር ውስጥ እያለው ተመርምሬ ፖዘቲቭ ተብዬ መድኃኒቱን ወሰዱኝ መድኃኒቱን ከወሰድኩኝ በኋላ ወደ ውጭ ሀገር ወጣሁኝ ውጭ ሀገር ከወጣውን በኋላ ስመረመር አሁንም ፖዘቲቭ ነኝ እና ባክ ዶክተር ምን ይሻለኛል የሚል አይነት እንድምታ ያለው ጥያቄ ነው በሽታው ቂጤ ከሆነና ታክማችሁ ከዳናችሁ በኋላ ደግማችሁ ስተመረመሩ ፖዘቲቭ ቢላችሁ ልትደናገጡ አይገባም ማለት ነው ሙሉ በሙሉ እንደ ዳናችሁ ለማረጋገጥ ግን ቀጥ የመጠቅሳቸውን ሌሎች አማራጭ የላብራቶሪ አማራጮችን ማየት ትችላላችሁ ማለት ነው ሁለተኛ የምርመራ አማራጭ ቻንከር ከምንለው ቁስል ላይ ና እንደዚሁም ደግሞ ሊንፍኖድ ወይም ደግሞ ንፍፊት ከምንለው ቦታ ላይ ፈሳሽ በመውሰድ ቀጥታ በማይክሮስኮፕ ባክቴሪያውን በማየት መለየት ይቻላል ማለት ነው ሶስተኛው የምርመራ አማራጭ ደግሞ ሰረብሮ ስፓይናል ፍሉድ በመውሰድ መመርመር ነው ይህ ፈሳሽ ከጀርባችን ካለው አጥንት ላይ ወይም ደግሞ ከስፓይናል ኮርድ ላይ የሚወሰድ የፈሳሽ አይነት ነው ይህንን የምርመራ አማራጭ የምንጠቀመው ግን ባክቴሪያው ወይም ደግሞ በሽታው አንጎላችንን ካጠቃን ወይም ደግሞ አንጎላችን ላይ መረሱ እርግጠኛ ከሆንን ነው ወደ ህክምና አማራጩ ስንመጣ ይህን ባክቴሪያ ማከም በጣም ቀላል ነው በተለይ በፕራይሜሪ ሰኮንዳሪ ና ላተንት ፌዝ በምንለው ደረጃ ላይ በደረሰበት ሰዓት በሲንግል ፔንሲሊን ዝርያ ባላቸው መድኃኒቶች ማከም በጣም ቀላል ነው ነገር ግን ስቴጁ እየጨመረ ሲመጣ በተለይ ተሪሸሪ ስቴጅ ላይ ሲደርስ ህክምናው ትንሽ ወሰብሰብ ሊል ይችላል አንደኛ የተለያዩ ኦርጋኖች ዳሜጅ ስለሚሆኑ እነሱን ኦርጋኖች ማከም ያስፈልጋል ሁለተኛ ደግሞ ባክቴሪያውም በሲንግል ዶዝ ላይጠፋ ይችላል ለምሳሌ አሁን አንጎላችን ላይ በሽታው ከደረሰ ምናልባት ከሁለት እስከ ሶስት ሳምንት በተከታታይ መድኃኒትን መስጠት አስፈላጊ ሊሆን ይችላል ይህ በሽታ እንዳያዛችሁ ካረጋገጣችሁ የግድ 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 ጤና ተቋም ሄዳችሁ በጥንቃቄ መታከም ይኖርባቸኋል ማለት ነው ከህክምናው ጋር በተያዘ ግን አንድ መረሳት የሌለበት ነገር አለ ይህ በሽታ ይዟችሁ ልክ ህክምናውን በጀመራችሁ በጥቂት ሰዓታት ውስጥ ጀሪስጂ ሀርሸመር የሚባል ሪአክሽን ይፈጠራል ይህ ሪአክሽን የራሱ የሆነ ምልክቶች አሉት ለምሳሌ ትኩሳት ሊኖር ይችላል ብርድ ብርድ ማለት ራስ ምታት የወድ መንፋት አንዳንድ ጊዜም ደግሞ ራሽና ቁርጥማት ሊሰማችሁ ይችላል እንዲ አይነት ሪያክሽን ሲፈጠር እንዲ አይነት ምልክት ሲጀምራችሁ ወይም ደግሞ ሲያጋጥማችሁ ምንም አይነት መደናገጥ አያስፈልግም መድኃኒቱ በተጀመረ በጥቂት ሰዓታት ውስጥ እንዲ አይነት ሪያክሽን ይፈጠራል ያጋጥማል ነገር ግን 24 ሰዓት ባልሞላ ጊዜ ውስጥ በራሱ ጊዜ ይጠፋል ወደ ኮምፕሊኬሽኑ ስንመጣ ይህ በሽታ ቶሎ ካልታከመ ምን አይነት ጉዳት ሊያደርስ ይችላል የሚለውን ስንመለከት ቀደም ብዬ እንደጠቀስኩላችሁ ከታከመ በጣም ቀላል በጣም በጣም ቀላል የሆነ በሽታ ነው ካልታከመ ግን የተለያዩ ኦርጋኖችን ዳሜጅድ በማድረግ እስከ ሞት የሚያደርስ ጉዳት ያደርሳል ለምሳሌ አሁን ጉማ የሚባል እባጭ በተለያዩ ኦርጋኖች ላይ እንዲወጣ በማድረግ ኦርጋኖችን ከጥቅም ውጭ ያደርጋቸዋል ለምሳሌ አንጎል ላይ በሽታው ከደረሰ አንጎል ላይ የተለያየ እባጭ እንዲወጣ በማድረግ ከራስ መታት ጀምሮ መላስ ሆነታችን ፓራላይዝ እንዲሆን ከጥቅም ውጭ እንዲሆን ያደርጋል ጆሮአችን እንዲደነቁር አይናችን እንዲጠፋ ሊያደርግ ይችላል ኩላሌታችንን ጉበታችንን ልባችንን ከጥቅም ውጭ በማድረግ ለሞት እንድንዳረግ ሊያደርገን ይችላል እናትየዋ በቅድሞ ወሊድ ምርመራ ተመርምራ ይህን በሽታ ካልታከመች ህፃኑ ውርጃ እንዲያጋጥመው ወይም ደግሞ ሞቶ እንዲወለድ ከተወለደም ደግሞ አካለ ጎዶሎ ሆኖ እንዲወለድ ኢቭን ከተወለደም በኋላ ብዙ ዕድሜ አይኖረውም ያው እስከ ሞት የሚያደርስ አደጋ ያስከትልበታል ማለት ነው በመጨረሻ የመከላከያ አማራጩን ስንመለከት ይህንን በሽታ መከላከል እንደዚሁ በጣም ቀላል ነው ይህን በሽታ ለመከላከል ችይቪ የምንከላከልባቸውን አማራጮች መጠቀም ነው ይህም የመህጎችን መተግበር ነው የምህጎች ሲባል አንደኛ መታቀብ ነው ሁለተኛ መወሰን ነው ሶስተኛ ደግሞ ኮንዶም መጠቀም ነው ከዚህ በተጨማሪ ደግሞ ቅድመ ወሊድ ምርመራ ማድረግ ያስፈልጋል ሌላው መከላከያ አማራጭ የደም ንክኪ እንዳይኖር ስለታማ ነገሮችን ለግል ብቻ መጠቀም ያስፈልጋል እንግዲህ ዋና ዋና የሚባሉት የአባል ዘርበሽታ አይነቶች እስካሁን ያስተማርኳቸው አራቱ የአባል አዘር አይነቶች ናቸው ቀሪዎቹን ሌላም ጊዜ ጊዜ ሳገኝ መለስባቸዋለሁ እንግዲህ ዛሬ ቪዲዮ ይህንን ይመስላል ቪዲዮ ላይ እንዳተረፋችሁ ቪዲዮ እንደጠቀማችሁ እንዳስተማራችሁ ተስፋ አደርጋለሁ ምናልባት ቀረ የምትሉት ነገር ካለ ግን ኮሜንቱ ክፍት ነው እኔ ቶሎ ብዬ ምላሽ ይሰጣለሁ ቪዲዮ ከተመቻችሁ ላይክ እንድታደርጉ ልኝ ጋብዛለሁ እስከ መጨረሻው ስለነበራችሁ ላመሰግናችሁ ፈልጋለሁ በቀጣይ በሌላ ቪዲዮ መለሳለሁ እስከዛው ሰላማቸው ይብዛለን